እና ኩብራን በሀገረ ካናዳ የሚገኘው የማንቶባ ዩኒቨርሲቲ ለ2023 ነጻ የትምህርት ድንል ኢንተርናሽናል ስቱደንት በአንደርግራጁዌት ማስተርስ እንዲሁም ፒኤችዲ ዶክተራል ዲግሪ ፕሮግራም ላይ አቅቱላቸዋል። ስለዚህ በዚህ ነጻ የትምህርት ድል መሰልጠን የምትሹ አመልካቾች ስቴት ኦፍ ፐርፐዛችሁን ያው ስቴት ኦፍ ፐርፐዝ ፎር ስኮላርሺፕ በሚል ዝርዝ ኢን ዲቴል ኤንድ ብሪፍሊ በመግለጽ ፐርሰናል ኢሴ እንዲሁም ሁለት ሪኮመንዴሽን ሌተር በማዘጋጀት ታመልክቱ ዘንድ ቆማውን እየሰጠን የማንቲሮባ ዩኒቨርሲቲ በአጠቃላይ ፈንድ የሚያደርገው እንዲህ ቶታሊ ኢንዩር 240,000 የካናዳ ዶላር ሲሆን ስኮላርሺፕ ላሉ ተማሪዎች የሚሸፍንበት ነው ማሳውቋል። በተለያዩ ኢንስቲትዩሽን ሎች ላይ ኦል ሰብጀክት ኦፍ ኤሪያ በሚባል ደረጃ ትምህርት የሚሰጥበት የካናዳ ስኮላርሺፕ በመጪው ዲሴምበር 1/2022 የማመልከቻ ማብቂያ ጊዜ አድርጎ የተቀመጠበት ቀን ነው ማለት ነው። የማንቲሮባ ዩኒቨርሲቲ ስኮላርሺፕ ከደረሳችሁ የሚከተሉትን ፋይናንሻል ኤድም አሲስተንስ ደረጋላችሁ ማለት ነው። ትራቭል ወጫችሁ ከአዲስ አበባ ካናዳ ከካናዳ አዲስ አበባ እንዲሁም የትምህርት ወጫችሁ የመጻፍትና ሌሎች ትምህርት ነክ ጉዳዮችን የሚሸፍን ኢንሹራንስ ሄልዝ ኢንሹራንስ እና አኮሞዴሽን እንዲሁም ምግብና ሌሎችንም ያካተተ ፋይናንሻል ሰፖርት እንደምትደረጉም ገልጾላችኋል ማለት ነው። በዩኒቨርሲቲ ገብታችሁ ለመማር የምትሹ eligible criteriaውን እንደሚከተለው ስንገልጽ ከባክግራውንድ ኖሌጃችሁ ወይም ከነበራችሁ የአካዳሚክ አቺቭመንት ቤዝ ያደረገ ነው ሄነን መታገኙት ይም ኤክሰለንት የሆነ መሆን ይኖርባችኋል ማለት ነው። የተመረቃችሁበት ነጥብ ኤክሰለንት ስኮር ደምን አለበት ኦሬልስ ሃይ ስኩልም የተማራችሁበት እንደዛው ለባችለር አመርካቾች ማለት ነው። ማስተርስ አመርካቾች ደግሞ 4 ይርስ ባችለር ያጠናቀቃችሁ ስለመሆናችሁ የሚገልጽ በዚህ ሚኒመም አቨሬጅ ኦፍ ኪሚሌቲቭ ጂፒኤያችሁ 3.0 እና ከዛ በላይ መሆን ይኖርበታል ይላል። ባችለር አመርካቾች የሃይ ስኩል ኮምፕሊት ያደረጋችሁና የ12ኛ ክፍል ውጤታችሁን ማቅረብ የምትችሉ በዚህም የ12ኛ ክፍል ውጤታችሁ ኤክሰለንት በሚባል ደረጃ ያለፋችሁ ስለመሆኑ የሚገልጽ በተጨማሪም ከፕሪንሲፓላችሁ ሪኮመንዴሽን ሌተር አንድ ላይ ማጻፍ የምትችሉ መሆን ይኖርባችኋል ማለት ነው። እነዚህንና ሌሎች ዝርዝር ያሉ ሪኳየርመንቶችን ስታሟሉ ማመልከት እንደምትችሉ ገልጿል ማለት ነው። ስለዚህ አመልካቾች ከላይ የተጠቀሱት ሪኳየርመንቶችንና ዶክመንቶችን በማሟላት የማንቲቦዋ ዩኒቨርሲቲ ላይ አመልክታችሁ የ2023 ነጻ የትምህርት ድል ተጠቃሚ ትሆኑ ዘንድ ስንጋብዝ ዩኒቨርሲቲ ኦፍ ማንቲቦዋ ካናዳ ዌብሳይት ላይ በመግባት ሌሎች ለኢንተርናሽናል ተማሪዎች የሚወጡ ዝርዝር መረጃዎችን በዚህ ላይ ደግሞ አፕሊኬሽን ውስጥ ስትገቡ ስትሪም መመረጥ ባችለር ናችሁ ማስተርስ ናችሁ ፒኤችዲ ዶክተራል ዲግሪ ናችሁ የሚለውን በመምረጥ እናንተ የሚመለከታችሁን ሪኳየርመንት በማየት ታመለክቱ ዘንድ ስንገልጽላችሁ ለሚኖራችሁ ማንኛውም ጥያቄ ኮሜንት ቦክሳችሁ ለእናንተ ክፍት መሆኑን በመግለጽ ጭምር ነው። ሰላም።